ሰዎች ርሃባቸውንና ጥማቸውን ለማስታገስ ወይንም ደግሞ በስራ የሰነበተ አምራቸውን ዘና ለማድረግ ከወዳጅ ዘመዶቻቸው ጋር ባለኮከብ ሆቴሎችና ሬስቶራንቶች ላይ መመገብና መዝናናት ይፈልጋሉ። አንዳንድ ሬስቶራንቶችም ደንበኞችን በአክብሮት ከመቀበል ጀምሮ ዘና የሚያደርጉና ደስታ ሊፈጥሩላቸው የሚችሉ ነገሮችን የሚያቀርቡላቸው ሲሆን በአንጻሩም ደግሞ እንግዶችን ለመሳብና ለማስደሰት የሚያደርጓቸው ድርጊቶች ሰዎችን የሚያስፈሩና የሚያስደነግጡ ተግባራትን ይሰራሉ። ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችንም ለእንግዶቻቸው ምቾትና ደስታን ይፈጥራሉ የተባሉትን 10 አስፈሪ ሬስቶራንቶችን ሲሆን ጨለማ ላይ የሚያስተናግዱትን ከሙታን ጋር አብረው እንዲመገቡ የሚያደርጉትን እንዲሁም ሌሎችን የምነግራችሁናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። 10 የመቃብር ቤት ሬስቶራንት ኢንዲያ። የዚህ ሬስቶራንት ባለቤት የሆነው ክርሽናን ኩቲ የሚባል ሲሆን መቃብር ያለበት ቦታ ላይ የገነባም ነው። ሬስቶራንቱ በሬሳ ሳጥን የተሞላ ሲሆን ደንበኞቹም ሲመገቡ ምንም አይመስላቸውም። በእንግዶች የመቀመጫ አቅራቢያዎች አካባቢ ያሉ መቃብሮች በየጊዜው ጽዳታቸው ይጠበቃል። አበቦችም በአክብሮት ይቀመጥላቸዋል። የዚህ ሬስቶራንት ባለቤቱም ሰዎች ከሟቻ ጠገብ መብላታቸው ጥሩ እድል ይሆናል ብሎ ያስባል። የእንግዶቹ የደም አይነታቸው ከተጠየቁ በኋላ ለነሱ ተስማሚ የሆነውን ምግብ ተሰርቶ ይሰጣቸዋል። 9 ዲናር ኢን ዘ ስካይ ሬስቶራንት ሞርቲኒያ ካናዳ። አንዳንድ ሰዎች ማታ ላይ የእራት ፕሮግራማቸውን በማረና ከፍተኛ ቦታ ላይ የሚያደርጉ ሲሆን በሞርቲኒያ ውስጥ ይህ ሬስቶራንት በ160 ጫማ ከፍታ ሰዎች የእራት ፕሮግራማቸውን ያደርጋሉ። ደህንነታቸው በጠበቁ ወንበሮች፣ ጠረጴዛዎችና ተጠባባቂ ሰራተኞች እንዲሁም ደግሞ ለማዝናናት የሚያስፈልጉትን ነገሮች ሁሉ የሚይዝም ነው። እንግዶች በአየር ላይ ከፍ ብለው የሚመገቡ ሲሆን 22 ሰዎችን መያዝ የሚችልም ነው። ብዙዎቹ ሀያላን ሀገራት የዚህ አይነት ሬስቶራንት አሁን ላይ እየተጠቀሙ ይገኛሉ። Did you know about this? Cement it her underwater restaurant in Norway. ይህ በውሃ ውስጥ የሚገኘው ሬስቶራንት ሰዎች ውሃ ውስጥ ነው የተለያዩ ሰዎችን ያዩ ራሳቸውን እያዝናኑ መመገብና ማየት እንዲችሉ ታስቦ ነው። ይህ ከባህር ጸለል በታች 16 ጫማ ከፍታ ያለው ሲሆን ሰዎች የሚወዱት ከመሆኑም በላይ ለእይታ አመች እንዲሆን በመስታወት የተሰራው ነው። በዚህ ሬስቶራንት ገብቶ ለመዝናናትም ብዙዎቹ የሚፈልጉ ሲሆን ተራቸው እስኪደርሳቸው ድረስ ግን በትግስት መጠበቅ ይኖርባቸዋል። 7 ኦንዌር ሬስቶራንት ቶሮንቶ ካናዳ። በዚህ ሬስቶራንት ላይ ለመጠቀም የገቡት ሰዎች የሚጠሉት ምግቦች ብቻ ጠይቀው ሌሎች አዲስ ምግቦች እንዲመገቡ ይደረጋሉ። ይህ ሬስቶራንት በሌላኛው ስሙ የጨለማው ሬስቶራንት የሚባል ሲሆን የእጅ ባትሪዎች፣ የሞባይል ስልኮች ወይም በአጠቃላይ ብራንድ የሚሰጡ ማንኛውንም ነገሮች ማያዝ የማይቻል ሲሆን ለአስተናጋጆች እንዲጠቀሙ ተፈቅዶላቸዋል። እንግዶች የሚፈልጉትን ነገር ሁሉ በጠረጴዛ ላይ የሚቀመጥላቸው ሲሆን ለሁለት ሰዓታት ያክል ጨለማ በመቆየት የሚመገቡበት ሬስቶራንትም ነው። 6 የቻይናው የእስር ቤት ሬስቶራንት። በቻይና ደሴት ውስጥ የሚገኘው ፕሪዝን ሬስቶራንት እንግዶች ወንጀሎችን የሰሩ በማስመሰል ፎቶዎቻቸውን እንዲነሱ በማድረግ እንዲሁም ደግሞ የእጅ ጣቶቻቸውን አሻራቸውን ሰጥተው እንዲገቡ በማድረግ እጃቸውን በብረት ታስረው እንዲገቡ ይደረጋል። ይህ ሁሉ የሚደረገው ሰዎች እስር ቤት ያሉ እንዲመስላቸው ሲሆን ምግባቸውን ሲመገቡ ቢላ ወይም ሹካ ይዘው መግባት አይችሉም። የግድ ከሆነ ግን አስተናጋጆችን ጠይቀው መቀበል ይችላሉ። በዚህ ሬስቶራንት ላይ ለመመገብ እንዲሁም ደግሞ ለመጎብኘት ብዙ ሰዎች የሚሄዱ ሲሆን ብዙዎቹ ለማየትና ለመመገብ ስለሚፈልጉት የግድ ወረፋ መጠበቅ ይኖርባቸዋል። 5 የዘመናዊ መጸዳጃ ቤት ሬስቶራንት ታይዋን። በብዛት የምግብ ቤት ባለሙያዎችና ሰራተኞች ምግብ ቤታቸውንና መጸዳጃ ቤታቸው ሊያይተው ይጠቀማሉ።
ነገር ግን ይህ በታይዋን የሚገኘው ሬስቶራንት የመታጠቢያ ቤት ገጽታ ያለው ሲሆን ዘመናዊ ሆነው ትንንሽ የመጸዳጃ ቤት ቅንጽ ባላቸው መቀመጫዎች እንዲመገቡ የተደረገም ነው። መጸዳጃው በሚመስሉ ጎድጓዳ ሳህኖች ውስጥ ምግብ የሚያቀርብ ባለ 5 ኮከብ ሆቴልም ነው። በ2004 የተከፈተው ይህ ሬስቶራንት በመታጠቢያ ቃዎች የተሞላም ነው። የመቀመጫ ወንበሮችም የሽንት ቤት የሚመስሉ ናቸው። የምግብ ዝርዝራቸውን በብዛት የቻይና ምግቦች የሚገኝ ሲሆን ምግቦቹ ትክክለኛ አሰራራቸውን ጠብቀው የሚሰሩም አይደሉም። 4 ሁተሮች ሬስቶራንት ፍሎሪዳ። ይህ በ2017 የተከፈተው ሬስቶራንት በፊት በደንብ የማይታወቅ ሲሆን ከ2004 በኋላ ነበር በደንብ በመታወቁ ብዙ ደንበኞችን ማስተናገድ የጀመረው። ለመታወቁ ምክንያት ሆነው ቆነጃጅት ሞዴሎችን በአስተናጋጅነት በመቅጠር ነበር ደንበኞችን በከፍተኛ ሁኔታ መሳብ የጀመረው። በቆንጆ ሴቶች ውበት ሬስቶራንቱን ተጠቃሚ ያደረገ ሲሆን ልብስ ከላይ ሳይለብሱ እንዲሰሩም አድርጓል። ለባለትዳሮችና ጓደኛ ላላቸው ሰዎች የማይሆንም ነው። በዚህ ሬስቶራንት ምክንያት ትዳራቸውን እንዲፈቱ ያደረጋቸው ብዙዎቹ ናቸው። 3 ሆስፒታሊቲ ሬስቶራንት ኢንዶኔዥያ። የዚህ ሬስቶራንት ተጠቃሚዎች ብዙ ጊዜ ምግቡ ጥራት የለውም ወይንም ደግሞ አይጥምም በማለት ቅሬታ ያቀርባሉ። ይህ ሬስቶራንት በብዛት በሆስፒታል ላይ ዶክተሮች የሚጠቀማቸውን ማቴሪያሎች ማለትም የላብራቶሪ ቃዎችን እንዲሁም ደግሞ ሌሎች የህክምና መሳሪያዎች ላይ ምግቦችን በማድረግ እንግዶች እንዲመገቡ በማድረግ የሆስፒታሎችን ቅርጽና ጌጥ ለመፍጠር የቻለም ነው። እንግዶችን ሆስፒታል ውስጥ እንደገቡ እንዲሰማቸው ለማድረግ የታሰበም ነው። 2 ኔኮ የድመቶች ሬስቶራንት ሲያትል። ድመቶች በሲያትል በሚገኘው ኔኮ ሬስቶራንት ውስጥ አስተናጋጅ ሆነው የሚሰሩ ናቸው። በዚህ ሬስቶራንት ውስጥ ብዙ ድመቶች የሚገኙ ሲሆን ለእንግዶች ቡና፣ ሻይ መጠጦችን ማለትም ቢራና ወይን እንዲሁም ሌሎችን ጨምሮ የሚያቀርቡ ናቸው። ከአስተናጋጅነታቸው በተጨማሪም እንግዶችን ያዝናናሉ፣ ያጫውታሉ። ከሰዎች ጋር ከመጠን በላይ ቅርርብ ከፈጠሩ ምግባቸውን ወይንም ደግሞ መጠጦቻቸውን ሊያበላሹባቸው ወይም ሊደፉባቸው ስለሚችል ጥንቃቄ ማድረግ የሚኖርባቸው ሲሆን ሰዎች ለመጎብኘት የሚፈልጉት ሬስቶራንት ነው። 1 ሙሩ ፖፕስ ዳውን ሬስቶራንት ፊንላንድ። በአለም ላይ ካሉት ሬስቶራንቶች ውስጥ ከመሬት በታች በ80 ሜትር ቅጥ ላይ የሚገኝ ሬስቶራንት ሲሆን ሰዎች ከመሬት በታች እንዳሉ እንዲሰማቸው ተደርጎ የተሰራም ነው። ይህ ሬስቶራንት የራሱን የሊፍት አገልግሎት የሚሰጥ ሲሆን እንግዶች በብዛት ማታ ጊዜያቸውን ለማሳለፍ የሚመርጡትና እዛው የሚመገቡበት ሬስቶራንት ነው። በዚህ ሬስቶራንት ከባዱ ነገር እንግዶች እንደፈለጉት አየር ማግኘት አይችሉም። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮው ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጆቻችሁ ሼር በማድረግ ያጋሩ። እናመሰግናለን።